ልጆቻችን መመሪያ ስንሰጣቸው በደንብ አይከተሉም እና አንዳንድ ጊዜ በንደግሞ መልሰው ያንኑ ነገር ያረጋሉ በደንብ አይሰሙንም አንድ ነገር ተብለው በስነስርት ማድረግ አይችሉም በቃ ስንት ጊዜ አንድን ነገር መናገር ሰለቸኝ እንላለን እና አንዳንድ ጊዜ እንዲያውም ልጆቻችን ሆነ ብለው እኛ የምንለው ሳይሆን ተቃዳኑን የሚያደርጉ ይመስለናል ማዋቂ ያለብን ምንድን ነው ልጆቻችን ልጆች ናቸው እና ይሄ የሚያገናዘበው ችግር መፍታትን የሚችለው ያንጎላቸው ክፍል ገና አድጎ አልጨረሰም ይሄ የሚያገናዝበው ያንጎል ክፍል ነገሮችን በደንብ ማመዛዘን የሚችለው ልጆቻችን ሀ አምስት ዓመት እስክመሆናቸው አንዳንዴም እስከ ሰላሳ ይባላል አድጎ አይጨርስም እና ልጆቻችን በተለይ ትንሽ ከሆኑ ያንን ነገር ማሰላሰል የሚችሉበት የአንጎላቸው ክፍል እንዴት ትንሽ እንደሆነ ማሰብ እንችላለን ስለዚህ ልጆቻችን ከሁን በኋላ አንድ ነገር ወዲያው ካላደረጉልን ወይም መመሪያ ስንሰጣቸው በትክክለኛው መንገድ ካላደረጉ ያንን ነገር ለመያዝ ችሎተዋላቸው ወይ ስለዚህ ነው መደጋገም ያለብን አንድን ነገር አድርገን ነግረናቸው ስናበቃ ምንድነው ያልኩህ ምንድነው ያልኩሽ ድገም ልንል እንችላለን እኛ ልንደግም እንችላለን ከዛ ደግሞ ልጆቻችን ትኩረታቸው እኛ ላይ መሆኑ ማወቅ አስፈላጊ ይሆናል ስንነግራቸው እያዩን ነው እያደመጡን ነው ወይ መድገም ካለብንም መድገም እንደዚህ አድርገን ልጆቻችንን መስራት ያለባቸውን ነገር እንዲለምዱ ምክንያቱ እኛ መጀመሪያዎቹ አስተማሪዎቻቸውንን ከቤት ያለ ነው ስለዚህ እነዚህ ልጆች ያ የሚያሰላስለው ያንጎላቸው ክፍል ገና ስላላደገ እኛ ያንን ለነሱ መሆን አለብን መንገር አለብን ማስረዳት አለብን ሁሉንም ነገር እኛ እናስተምራቸዋለን ምናስተምራቸውን ነገር እየያዙት ይመጣሉ ያ ደግሞ ከእኛ ምን ይጠይቃል ርኅራሄንና ጥግስን ይጠይቃል ስለዚህ አንድ ነገር ልጆቻችን ስንነግራቸው ሁሉ የተረጋግተን ይሆን መድገም ካለብን መድገም አለብን የምን ደግሞ ስለማይሰሙ ና ነገር ማድረግ ስለማይፈልጉ ሳይሆን ያንን ነገር ለማድረግ ገና ችሎታው ስለሌላቸው ነው ስለዚህ የሚቀጥለው ጊዜ ልጃችንን አንድ መልክት ስንነግረው ወይም ስንነግራት ከቻልን አጠር አድርገን መልክቱን ከዛ ደግሞ ከነገርናቸው በኋላ ደግሞ መረዳታቸውን ለማወቅ ደግሞ ሰምተሃሉ እስቲ ንገረኝ እስኪ ንገርኝ ያልኩትን መልሰሽ የሚለውን ነገርም ማድረግ እንችላለን